ሰላም ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። በዚህ አጋጣሚ ላይክ ሼር ሰብስክራይብ በማድረግ እኛን እንድታበረታቱን ለማለት እንወዳለን ማለት ነው። ዛሬ የምንመለከተው ምንድነው? ኳንቲፋየርስ ኦከሪንግ ኢን ኮምቢኔሽን ነው የሚለን። እንግዲህ ከዚህ ቀደም ኳንቲፋየሮችን ዜሮ ኤግዚስት ኤክስ ዜሮ ኤግዚስት ዋይ ነበር ስናየ ነበረው፣ ኦር ደግሞ ዜሮ ኤግዚስት ኤክስን ብቻ ነበር ከዚህ ቀደም ስናወራ ነበረው ኤንድ ኦል ኦፍ ኤክስ እንደዚሁ ደግሞ ዜሮ ኢዝ ሰም ኤክስ እያልን ነበር ስናወራ የነበረው። አሁን ደግሞ ሁለቶቹንም ኮምባይን በማድረግ ማለት ነው ኦል ኦፍ ኤክስንም እንደዚሁ ደግሞ ዜሮ ኢዝ ሰም ኤክስን የሚለውንም ኤግዚስታሉንም በአንድ ላይ አድርገን እንዴት እንደሚሆን እናያለን ማለት ነው። ኦኬ ዘ ፎሎዊንግ አር ሲምፕለስት ፎርም ኦፍ ኮምቢኔሽን ነው የሚለን። እንግዲህ ኮምቢኔሽን ማለት ነው መጀመሪያ ላይ ይሄ ፒ ኦፍ ኤክስ ዋይ የሚባለው ምንድን ነው? ፒ የሚባለው ኦፕን ፕሮፖዚሽን በኤክስ እና በዋይ ምን የሆነ ነው ማለት ነው? በሁለት ቫሪያብል የተሰራ ነው ማለት ነው። ኦፕን ፕሮፖዚሽን ነው፣ ነገር ግን ሁለት ቫሪያብል አለው ማለት ነው። ዘን እነዛን ቫሪያብሎች ነው እንትን የምንለው ማለት ነው። ኦል ኦፍ ኤክስ ከዛ በኋላ ዜሮ ኢዝ ሰም ኤክስ እያለ የምናወራው ማለት ነው። ስለዚህ ይሄ ማለት ነው የሚለውን እንመለከት። ኦል ኦፍ ኤክስ ከዛ አሁንም ኦል ኦፍ ዋይ ዊች ሳትስፋይ ፒ ኦፍ ኤክስ ኮማ ዋይ ነው የሚለን። እንግዲህ ከዚህ ቀደም እንደምናውቀው ምንድን ነው ኦል ኦፍ ኤክስ እንልና ከዛ ፒ ኦፍ ኤክስ ብቻ ነበር የምንለው አይደለ? አሁን ኮምባይን ያደረግነው ማለት ነው። ኮምቢኔሽን የሚባለው ለዛ ነው ማለት ነው። ዘን ይሄ ማለት ነው የሚለውን ነገር እንመከት። ኦል ኦፍ ኤክስ፣ ኦል ኦፍ ዋይ፣ ፒ ኦፍ ኤክስ ኮማ ዋይ የሚለው ነገር ምንድን ነው ትርጉሙ የሚለውን ነገር ስንመለከት ምን ለማለት ነው? ፎር ኦል ኤክስ ነው የሚለን፣ ሁሎቹም ኤክሶች፣ እንዲሁም ደግሞ ኦል ዋይ ነው የሚለን፣ ሁሎቹም ዋይዎች ማንን ያሟላሉ ማለት ነው? ፒ ኦፍ ኤክስ ዋይ የሚባለውን ኢኩዌዥን ትሩ ያደርጋሉ ማለት ነው። ይሄ ማንኛውንም ኤክስ እንደዚሁም ደግሞ ማንኛውንም ዋይ ብንተካ በፒ ኦፍ ኤክስ ኮማ ዋይ ላይ ትሩ ያደርግልናል ነው የሚለ ማለት ነው። በሌላ እንግሊዝኛ ማለት ማ ይሄ በሌላ አማርኛ ማለት ይሄ ምን ማለት ነው? ፎር ኤቭሪ ኤክስ ነው የሚለን፣ ማንኛውንም ኤክስ እንደዚሁም ደግሞ ማንኛውንም ዋይ ፒ ኦፍ ኤክስ ኮማ ዋይ ላይ ብንተካው ፒ ኦፍ ኤክስ ኮማ ዋይ ትሩ ይመጣልናል ነው የሚለን ማለት ነው። ስለዚህ ይህን የሚገልጽልን ሁለቶቹም ኤክስፕሬሽኖች ተመሳሳይ የሆነ ትርጓሜን የሚሰጠን ማለት ነው። ስለዚህ ልብ ማለት አለብን እዚህ ላይ አሁን ማለት ነው። ብዙዎቻችን የምንደናገርበት እዚህ ላይ ስለሆነ ማለት ነው። ይሄ ማለት ነው ሁሎቹንም ኤክሶች እንደዚሁ ደግሞ ማንኛውንም ዋይ በፒ ኦፍ ኤክስ ኮማ ዋይ ላይ ብንተካው ትሩ ያደርግልናል ነው የሚለን ማለት ነው። ሁለተኛው ምንድን ነው? ዜሮ ኢዝ ሰም ኤክስ ኤንድ ዜሮ ኢዝ ሰም ዋይ ዊች ሳቲስፋይ ዚስ ዋን ነው፣ ፒ ኦፍ ኤክስ ኮማ ዋይ ነው የሚለው ማለት ነው። ይሄ ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው ዜሮ ኢዝ ዋት አን ኤክስ ነው የሚለን፣ አንድ ኤክስ አለ፣ እንደዚሁ ደግሞ ሌላ ዋይ፣ እንደዚሁ ደግሞ አንድ ዋይ አለ። ማንን የሚያሟላ? ፒ ኦፍ ኤክስ ኮማ ዋይን የሚያሟላ ነው የሚለው ማለት ነው። ዊች ሳቲስፋይ ዚስ ኮንዲሽን ማለት ነው። ፒ ኦፍ ኤክስ ኮማ ዋይን የሚያሟላ አንድ የኤክስ ቫሊዩ፣ እንደዚሁ ደግሞ አንድ ደግሞ የዋይ ቫሊዩ ነው የሚለው ማለት ነው። ስለዚህ ዜሮ ኢዝ ሰም ኤክስ ኤንድ ዜሮ ኢዝ ሰም ዋይ ዊች ሳቲስፋይ ዋት ፒ ኦፍ ኤክስ ኮማ ዋይ ነው የሚለው ማለት ነው። ይህን በሌላ አማርኛ ማለት ነው። ይህንኛውን በሌላ አገላለጽ ምንድን ነው ዜሮ ኢዝ ሰም ኤክስ ኤንድ ዜሮ ኢዝ ሰም ዋይ ነው የሚለው፣ የሆነ ኤክስ አለ፣ ከዛ እንደገና ደግሞ የሆነ ዋይ አለ። ማንን የሚያሟላ? ፒ ኦፍ ኤክስ ኮማ ዋይን የሚያሟላ ነው የሚለው ማለት ነው። ኦኬ ሶስተኛውን እንመልከት። ኦል ኦፍ ኤክስ፣ ኦል ኦፍ ኤክስ ከዛ ዜሮ ኢዝ ሰም ዋይ አለ፣ ከዛ ፒ ኦፍ ኤክስ ኮማ ዋይ ማለት ሳ ምን ማለት ነው የሚለውን ነገር ስንመለከተው ፎር ኤቭሪ ኤክስ ነው የሚለን፣ ማንኛውንም ኤክስ ብንተካ ዜር ኢዝ ሰም ዋይ ሶ ዛት ዘ ሬሌሽን ፒ ኤክስ ኮማ ዋይ ኢዝ ሳቲስፋየር ነው የሚለን። ማንኛውንም ኤክስ በፒ ኦፍ ኤክስ ኮማ ዋይ ብንተካ ማንን እናገኛለን ነው፣ በሌላ አነጋገር ዋይ የሚባል ቁጥር እናገኛለን ነው ወይ የሚባል ቁጥር እናገኛለን ነው የሚለን ማለት ነው። ያ ማለትም በሌላ እንግሊዘኛ ማለት ነው ጊቭን ኤክስ ነው የሚለን፣ ማንኛውንም ኤክስ ብንሰጠው ማንን እናገኛለን? ዘ ኮረስፖንዲንግ ዋይን እናገኛለን ማለት ነው። ዊ ካን ፋይንድ ዋት ዋይ ሶ ዛት ዘ ሪሌሽን ፒ ኦፍ ኤክስ ኮማ ዋይ ኢሳቲስፋየር ነው የሚለን ማለት ነው። ስለዚህ ማንኛውንም ኤክስ ስንተካ መልሰን ዋይን ማግኘት ከቻልን፣ ይህንን ያው ኤግዛምፕል ስንሰራ ግልጽ ይሆንልናል፣ ይሄ ትሩ ይሆንልናል ማለት ነው። ኦኬ አራተኛው ምንድን ነው? ዜር ኢዝ ሰም ኤክስ ዊች ስታንድ ፎር ኦል ኦፍ ዋይ ነው የሚለን። ይሄ እንትን ዜር ኢዝ ሰም ኤክስ ይለናል፣ አንድ ኤክስ አለ፣ ነገር ግን ለሁሎቹም ዋይ የምትቆም ለሁሎቹም ዋይ የሚሆን ማለት ነው። ከዛ በኋላ ፒ ኦፍ ኤክስ ኮማ ዋይ ትሩ የሚሆን ማለት ነው። እንግዲህ ሶስት ዲፊኒሽን አለው። በሌላ ሁሎቹም ተመሳሳይ የሆነ ትርጓሜ ያላቸው ነገር ግን ያገላለጽ
ሁኔታቸውን የሚለየው ማለት ነው። የመጀመሪያው እንመልከት። ዜር ኢዝ አን ኤክስ ነው የሚለን፣ የሆነ ኤክስ አለ which stands to every y ማለት ነው። ማንኛውንም y ብንተካ አንድ ኤክስ ሲንግል ኤክስ ማለት ነው። አንድ ኤክስ ለምሳሌ አሁን x is equals to 1 ብለን ብንወስድ ማለት ነው። x is equals to 1 ብለን እንወስዳለን። ለምሳሌ አሁን x is equals to 1 ብለን ብንወስድ ይቺ x is equals to 1 የምትባለዋ ለማንኛውም y የምትሆን ቁጥር ማለት ነው። ለማንኛውም ቁጥር ለማንኛውም የy value ቁጥር ተሆነና ለማት ማለት ነው። ከዛ በኋላ ሪሌሽናችን ፒ ኦፍ ኤክስ ኮማ ዋያችን ትሩ የሚመጣልን ከሆነ ማለት ነው። ይሄን በኤግዛምፕል ስለምንሰራ ግልጽ ይሆናል ማለት ነው። ያማት ማለት ነው ዜር ኢዝ ኤክስ ነው የሚለን፣ የሆነች ኤክስ አለ፣ ያቺ ኤክስ አትቀየርም። የሚቀየረው ማን ነው? ማንኛውንም ዋይ ብንተካ ፒ ኦፍ ኤክስ ኮማ ዋይ ትሩ የሚመጣልን ማለት ነው። ሁለተኛውን አገላለጽ እንመለከተው። ዜር ኢዝ ሰም ኤክስ ነው የሚለን፣ ዜር ኢዝ ሰም ኤክስ፣ አንድ ኤክስ አለ። ማንን የሚያሟላ? ፒ ኦፍ ኤክስ ኮማ ዋይን የሚያሟላ። ይሄ ፒ ኦፍ ኤክስ ኮማ ዋይ ደግሞ ሳቲስፋይ የሚሆነው መቼ ነው? ዋይንም ሲያሟላ ነው አይደለ? ለማንኛውም ዋይ ነው የሚለን፣ ማንኛውንም ዋይ እየተካን ነገር ግን ኤክስን ሲንግል አድርገን ማለት ነው። ሲንግል ቁጥር አድርገናት ከዛ ግን ማንኛውንም የዋይ ቫሊው እየቀያየር ብናደርገው ፒ ኦፍ ኤክስ ኮማ ዋይ ትሩ የሚመጣልን ማለት ነው። ሶስተኛውና የመጨረሻውን ዲፊኒሽን እንመልከት። ዜር ኢዝ ሰም ኤክስ ይለናል፣ የሆነች ኤክስ አለች which stands for all y ማለት ነው። ከመጀመሪያው ጋራ ተመሳሳይ ነው። ዜር ኢዝ ሰም ኤክስ ማለት የሆነች ኤክስ አለች ለማን የምትቆም? ለሁሎቹም ዋይ የምትሆን ማለት ነው። ለሁሎቹም ዋይ የምትሆን ማለት ነው። ከዛ በኋላ ፒ ኦፍ ኤክስ ኮማ ዋይ ትሩ የሚሆን ማለት ነው። ኦኬ፣ ስለዚህ ኤግዛምፕል እስቲ እንመልከት። ዘስ ኢፍ ዊ አፕላይ ዚስ ፎር ኦፕን ስቴትመንት ነው የሚለው። እንግዲህ የላይኞቹን ዲፊኒሽኖች ካወቅን እንግዲህ አፕላይ የምናደርገው ለኦፕን ስቴትመንት ነው። እንግዲህ ፒ ኦፍ ኤክስ የሚባለው ፒ ኦፍ ኤክስ ኮማ ዋይ ማለት የሚባለው ኦፕን ስቴትመንት ይሄ ነው። እንግዲህ ኤክስ ፕላስ ዋይ ኢዝ ኢኳልስ ቱ 5 የሚለው ማለት ነው። ዌር ኤክስ ኤንድ ዋይ አር ዋት ናቹራል ነምበር፣ ይሄን ማወቅ አለብን ማለት ነው። ይሄ ናቹራል ነምበር ነው፣ ይሄ ናቹራል ነምበር ማለት ነው። ስለዚህ ዶሜናችን ምንድን ነው ማለት ነው? ወይንም ዩኒቨርሳችን ምንድን ነው ማለት ነው? ዶሜን ነምበር ነው ማለት ነው። ስለዚህ ዊ ሃቭ ዋት ይሄ ማለት ነው ብለን ያወራ ነው። ዜር ኢዝ ሰም ኤክስ ኤንድ ዜር ኢዝ ሰም ዋይ ዊች ሳቲስፋይ ፒ ኦፍ ኤክስ ኮማ ዋይ ነው ያልነው። ያ ማለት ነው የሆነ ኤክስ ቫልዩ እንደዚሁም ደግሞ ሌላ የሆነ ኤክስ አይ ሚን የሆነ የዋይ ቫልዩ ሲደመሩ አምስትን ይሰጡናል ነው የሚለው ማለት ነው። ለማለት ማለት ነው። በሌላ አነጋገር የሆነ ኤክስንና የሆነ ዋይን ስንደምር የሆነ ኤክስ ቫልዩና የሆነ የዋይ ቫልዩ ስንደምራቸው አምስት ይመጣልናል ነው። ስለዚህ ብዙ ናቸው እንደውም ያሉት፣ ነገር ግን ዜር ኤግዚስት ስለሆነ የተጠየቅነው አንድ ብቻ በቂ ነው ማለት ነው። ዘን ዩ ካን ቴክ ዚስ ዋን ነው የሚለው ኤክስ ኢኳልስ ቱ 1 እና ዋይ ኢኳልስ ቱ 4 መጥመ ብወስዱ ጥሩ ያደርግላችኋል ማለት ነው። ኦር ደግሞ 3 እና 2 ነው ሰዱት። እንደዚህ ያደርጋችሁ ትሄዳላችሁ ማለት ነው። 3 እና 2ም እንደዚሁ ሁለቶቹም ናቹራል ነበር ናቸው፣ ልደምሯችሁ 5 ይመጣላችኋል። ስለዚህ ዜር ኢዝ ሰም ኤክስ ኤን ዜር ኢዝ ሰም ዋይ ዊች ሳቲስፋይ ፒ ኦፍ ኤክስ ኮማ ዋይ የሚለን ቱሩ ይመጣልናል ማለት ነው። ኦኬ ሁለተኛውን እንመልከት። ዜር ኢዝ ሰም ኤክስ ነው የሚለን ዊች ስታንድስ ቱ ፎር ኦል ዋይ ፒ ኦፍ ኤክስ ኮማ ዋይ ኢዝ ትሩ ነው የሚለን ማለት ነው። ያ ማለት ነው የሆነ ኤክስን ሲንግል ቫልዩ ንወስድ እና ለሁሎቹም ዋይ ማለት ነው። ያ ማለት ነው ማንኛውንም ዋይ እየቀያየር ብናደርገው ይሄንኛውን ትሩ ያደርግልናል። ነገር ግን ኤክስ ግን ፊክስድ አድርገናት ማለት ነው። ይሄ ማለት ነው ሚንስ ይለናል ዛት ዜር ኢዝ ኤ ናቹራል ነምበር ኤክስ ኖት ነው የሚለን። እንግዲህ የሆነ ናቹራል ነምበር ኤክስ ኖት አለ ሰች ዛት ዋት ሰች ዛት ፎር ኤቭሪ ዋይ ነው የሚለን። ያ ማለት ነው ለሁሎቹም ዋይ የሆነ ሲንግል ቫልዩ ኤክስ ኖት የምትባል ማለት ነው። ያ ማለት ነው ኤክስ ኖት ኮንስታንት አድርገን ወሰድናት ማለት ነው። ኤክስ ኖት ፕላስ ዋይ ኢዝ ኢኳልስ ቱ 5 አደረገን። ዚስ ኢዝ ፎልስ ነው የሚለን። ምክንያቱም ምን መሰላችሁ? ሲንስ ዜር ኢዝ ኖ ዋት ፊክስድ ቫልዩ ኦፍ ኤክስ ኖት ዊል ሜክ ትሩ ፎር ኦል ዘ ዩኒቨርስ ነው የሚለን ማለት ነው። ለምሳሌ አሁን እንመልከት እስኪ ኤክስ ኖትን ለምሳሌ አሁን ሲንግል አድርገን እንውሰደው፣ ሲንግል ነምበር አድርገን እንውሰዳለን። ለምሳሌ አሁን ማለት ነው ለምሳሌ ሲንግል ነምበር ስናደርጋት ምንድን ነው የምንመጣለን? አንድ ብለን ወሰናል። ኤክስ ኖት ኢዝ ኢኳልስ ቱ ሆነ ማለት ነው። ከዛ በኋላ ይሄንን አንድ አድርገን ስንወስድ ዋይ ኢዝ ኢኳልስ ቱ ምን ይመጣልናል? ዋን ፕላስ ዋይ ኢዝ ኢኳልስ ቱ 5 ይመጣልን አይደለ? ነገር ግን የዋይ ቫልዩ ማንኛውንም ቁጥር ብናደርገው ከአምስት ጋር እኩል ይመጣልናል እንዴ? አይመጣልንም። ዘን ይሄን የሚነግረን ለዛ ነው ዋን ፕላስ ዋይ ኢዝ ኢኳልስ ቱ 5 ኢዝ ፎልስ ፎር ሰም ዋይ ነው የሚለን። ለሆነ
ምክንያቱም ይሄ ኦል ኦፍ ዋይ ስለሚለን እዚህ ላይ ማለት ነው። ኦል ኦፍ ዋይ ስንተካ ለምሳሌ አሁን እንመልከት፣ አንድ ሲደመር ስድስት ብናደርገው፣ ምክንያቱም ራሱ ስድስት ናቹራል ነበር ነው በዋይ ዋጋ ማለት ነው። ምክንያቱም ማንኛውም ዋይ ነው የተባልነው እና ማለት ነው። ስለዚህ ዋን ሲደመር ሲክስ እዚህ ኳስ ቱ ፋይቭ ነው የሚለው። ስለዚህ አንድ ሲደመር ስድስት ደግሞ ሰባት ነው። ሰባት እኩል ይሆናል ፋይቭ፣ ፎርስ ይመጣልናል ማለት ነው። ስለዚህ ይሄ በአጠቃላይ ፎርስ የመጣው ለዛ ነው ማለት ነው። ማለት ነው ዜር ኢዝ ሰም ኤክስ ነው ማለት ነው። በዚህ ጊዜ አሁን እኛ ፊክስድ አድርገን የወሰድናት ማለት ነው አንድን ነው። ይቺ አንድ ግን የዋይ ቫሊው በተቀያየረ ቁጥር ይሄን ትሩ ማድረግ ነበረባት፣ በአጠቃላይ ትሩ እንዲሆን ከተፈለገ ማለት ነው። ስለዚህ ይሄ በአጠቃላይ ፎርስ የመጣው ለዚያ ነው ማለት ነው። ኦኬ ሶስተኛው እንመልከት። ኦል ኦፍ ኤክስ ፎር ኦል ኦፍ ኤክስ ዜር ኢዝ ዋት ዋይ ነው የሚለን። ለሁሎቹም ኤክሶች ዋይ የሚባል ቁጥር እናገኛለን ነው የሚለ ማለት ፒ ኦፍ ኤክስ ኮማ ዋይ ትሩ የሚመጣልን ማለት ሀዝ ትሩዝ ቫሊዩ ኤፍ ነው የሚለን ፎልስ ነው የሚሆነው። ይሄ ማለት ነው ምክንያቱም ሁሎቹንም ኤክሶች ብንተካ ሁሎቹንም የኤክስ ቫሊዩ ብንተካ ዋይን አናገኝምና ማለት ነው። ለምሳሌ አሁን እንመልከት ሲንስ ኤክስ ኢዝ ጊቭን ቱ ቢ ሲክስ ነው የሚለን ስድስትን እንመልከት እዚህ ላይ አሁን ስድስትን በምንመለከትበት ጊዜ ስድስትን እንግዲህ ኤክስን ምንድን ነው ኦል ኦፍ ኤክስ ነው የተባልነው። እንግዲህ ከፈለግነውን ኤክስ ብንወስድና ከዛ በኋላ ዋይን ማግኘት እንችላለን ወይ ነው ዋይን ማግኘት እንችላለን ወይ ነው የሚለን ማለት ነው። ስለዚህ ስድስትን ተካ ነው እዚህ ውስጥ ላይ ስንተካው ይመጣልና ስድስት ሲደመር ዋይ ኢኳል ቱ ፋይቭ ይመጣልና ዋይን እንስራው ከአምስት ሲቀነስ ስድስት ይመጣልና ዋይ ኢኳል ቱ ምን ይመጣልና ዋይ ኢኳል ቱ ምን ይመጣልና ማይነስ ዋን ይመጣልናል አይደለ? ነገር ግን ማይነስ ዋን ከዶሜናችን ላይ አለ ወይ ነው። ምክንያቱም ዶሜናችን ናቹራል ነበር ስለሆነ ስለዚህ ይህ በአጠቃላይ ፎልስ ይመጣል ማለት ነው። ምክንያቱም ዋይ ኢዝ ኢኳልስ ቱ ማይነስ ዋን ዊች ኢዝ ኖት ፋውንድ ኢን አውር ዶሜን ማለት ነው፣ በእኛ ዶሜን ላይ ስለማይገኝ ማለት ነው። ስለዚህ ይሄ ፎልስ የመጣው ለዚያ ነው ማለት ነው። ስለዚህ ይሄንኛውን በዚህ አየን ማለት ነው። የመጨረሻው ምንድን ነው? ኦል ኦፍ ኤክስ ኦል ኦፍ ዋይ ዊች ሳቲስፋይ ኤክስ ኮማ ዋይ ሀዝ ትሩዝ ቫሊዩ ፎልስ ነው የሚለው። ማንኛውንም ኤክስ እና ዋይ ብትተኩ አምስት ነው ድምሩ የሚሆነው ነው የሚለው ማለት ነው። ይሄ ኦልሬዲ ፎልስ ነው የሚሆነው ምክንያቱም የፈለግነውን ቁጥር ለምሳሌ ነው ሰባት እና ስምንት ነው ስንወስድ ከአምስት ጋር አይደለም እኮ ነው የሚሆነው ከአስራ አምስት ጋር እንጂ ማለት ነው። ስለዚህ ይሄ ፎልስ የመጣው ለዚያ ነው ማለት ነው። ኦኬ ነገር ግን ኢፍ ዩ ካን ቼንጅ ዘ ዩኒቨርስ ፍሮም ናቹራል ነምበር ቱ ኢንቲጀር፣ ዩኒቨርሳችንን ናቹራል ነምበር ነበር አይደለ? ወደ ኢንቲጀር ብንቀይረው ምንድን ይመጣል የሚለውን ነገር እንመልከተው። ኖርማሊ ፒ ኦፍ ኤክስ ኮማ ዋይ ኢኩዌዥናችን ይሄ ነው አይደለ? ኦፕን ፕሮፖዚሽናችን ማለት ነው። ዌር ኤክስ ኮማ ዋይ አይ ሚን ዌር ኤክስ ኤንድ ዋይ አር ኢንቲጀር ነው። ኤክስ እና ዋይ እንግዲህ ኢንቲጀር ናቸው ብለን የተነጋገር ነው። ዘን ዜር ኢዝ ሰም ኤክስ ኤንድ ሰም ዋይ ዊች ሳቲስፋይ ፒ ኦፍ ኤክስ ኮማ ዋይ ነው አይደለ? ይሄ ኦልሬዲ ትሩ ነው የምንለው ምክንያቱም የሆነ ኤክስ እና ዋይ ቫሊዩ ተደምሮ አምስት ይመጣልናል ነው የተባልነው። ስለዚህ ማንኛውንም ቁጥር ሳይሆን የተባልነው ለምሳሌ አሁን አንድና አራትን ስንወስድ የሚመጣልን ቫሊዩ አምስት ነው። ስለዚህ ዜር ኢዝ ሰም ኤክስ ስለሆነ የተባልነው ኦል ኦፍ ኤክስ ስላልተባልነው ማለት ነው አንድ ብቻ በቂ ነው ትሩ ለማድረግ ማለት ነው። ኦኬ ሁለተኛውን እንመልከት። ዜር ኢዝ ሰም ኤክስ ነው የሚለን ዊች ስታንድስ ፎር ኦል ዋይ ነው የሚለን። የሆነች ኤክስ ቫሊዩ አለች ለዋይ ለሁሎቹም ዋይ የምትሆን ማለት ነው። ፒኦፌክስ ከዛ በኋላ ፒኦፌክስ ኮማ ዋይ ትሩ ይመጣል ማለት ነው። ይህም ኦልሬዲ ፎልስ ነው የሚሆነው ምክንያቱም እዚህ ላይ ለምሳሌ አሁን ኤክስን ፊክስድ አድርጌ ሁለትን ቅድም እንደወሰድ ነው ማለት ነው ሁለትን በወስድ ሁለት ሲደመር ዋይ እዚህ ኳስ ቱ ፋይቭ ይመጣል። የፈለግኩትን ዋይ ብተካ ይህን ትሩ አያደርግልኝም አደለ? ስለዚህ ይህን ትሩ ስለማያደርግልኝ ፎልስ ይሆናል ማለት ነው። ፎልስ ይሆናል ማለት ነው። ስለዚህ ይህንኛውን ፎልስ ያልኩት ለዚያ ነው ማለት ነው። ኦኬ አራተኛውን እንመልከት። ፎር ኦል ኦፍ ኤክስ ይለናል ኤንድ ፎር ኦል ኦፍ ኤክስ ዜር ኢዝ ኮረስፖንዲንግ ዋይ ነው የሚለው። ማንኛውንም የኤክስ ቫሊዩ ብንተካ ዋይን እናገኛለን ነው የሚለን ማለት ነው። ይሄ እንግዲህ ትርጓሜ ልክ እንደዛ ነው። ማንኛውንም ኤክስ ብንተካ ከዛ በኋላ ሶልቭ እናደርገውና የዋይ ቫሊዩ ማግኘት እንችላለን ነው የሚለን ማለት ነው። እንመልከት እስቲ። ሀዝ ትሩዝ ቫሊዩ ትሩ ነው የሚሆነው ምክንያቱም ምን መሰላችሁ፣ ለምሳሌ ማንኛውም ቁጥር የተባል ነው አይደለም ማንኛውም ቁጥር ከተባለ ምንድነው ማንኛውንም ኤክስ ብተካ ለምሳሌ አሁን ሁለትን እዚህ ላይ ተካሁት ሁለት ሲደመር ዋይ ኢዝ ኢኳልስ ቱ 5 ይመጣልኝ አይደለ? ሁለት ሲደመር 5 አይ ሚን ሁለት ሲደመር ዋይ ኢዝ ኢኳልስ ቱ 5 ይመጣልኝ። ዋይ ምን ይመጣልኛል ማለት ነው 3 ይመጣልኛል። የፈለግኩትን ቁጥር ተተኩት ለምሳሌ አሁን ቅድም እንደተካ ነው ደግሞ 6ን እንተካው በኤክስ ቦታ 6ን እንተካው 6 ሲደመር ዋይ ኢዝ ኢኳልስ ቱ 5 ይመጣል። ዘን ዋይ ኢዝ ኢኳልስ ቱ እዚህ ላይ ቅድም ማይነሷን ይመጣልን። ስለዚህ ይሄ ማይነሷን ደግሞ ኢንቲጀር ነው ምክንያቱም
ዩኒቨርሳችን ወይም ዶሜናችን ኢንቲጀር ስለተባለ ጥሩ ይመጣልናል ማለት ነው። ስለዚህ እዚህ ላይ አሁን የምትሰሩት ምንድን ነው? ማንኛውንም ኤክስ ብትተኩ ዘ ኮረስፖንዲንግ ዋይን በዶሜናችን ላይ ማግኘት እንችላለን ሲላችሁ፣ ኦልሬዲ ይሄንኛውን ከፈለግን ዋይን ኢንተርምስ ኦፍ ኤክስ መግለጽ ማለት ነው። ልክ እንደዚህ ማድረግ ማለት ነው። ምንም አዲስ ነገር የለውም። ዋይ ኢኳልስ 5 ማይነስ ኤክስ ነው የሚሆነው ማለት ነው። ምክንያቱም መጀመሪያ ላይ ኢኩዌሽናችን ምን ነበረ? ኤክስ ፕላስ ዋይ ኢኳልስ 5 ነበር አይደለ? ዋይን ኢን ተርምስ ኦፍ ኤክስ እንግለጸው፣ ኤክስን ወደዚህ በኩል መውሰድ ማለት ነው። ዘን ዋይ ኢኳልስ ቱ 5 ማይነስ ኤክስ ዊች ኢዝ ኦልሶ ዘ ኢንቲጀር ነው። እንግዲህ ይህንኛውን የፈለጋችሁትን ቁጥር ብትተኩ ኢንቲጀር ነው የሚመጣው የዋይ ቫሊዩ ማለት ነው። ስለዚህ ፒም እንደዚሁ ፒ ኦፍ ኤክስም እንደዚሁ ሳቲስፋይ ይሆናል ማለት ነው። ስለዚህ ይሄን ጥሩ ያልነው ለዚያ ነው ማለት ነው። ስለዚህ ከዚህኛው ከመጀመሪያው ላይ ናቹራል ነምበር አድርገን ከሰራ ነው ይሄኛው ፎልስ ነበር የመጣው አይደለ? ምክንያቱም ዶሜናችን ወይንም ዩኒቨርሲታችን ናቹራል ነምበር ስለሆነ ነው እንጂ እዚህ ላይ ኢንቲጀር ቢሆን ኖሮ አሁንም ጥሩ ነበር የሚሆነው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። የመጨረሻው ምንድን ነው? ኦል ኦፍ ኤክስ ኦል ኦፍ ዋይ ዊች ሳቲስፋይ ፒ ኦፍ ኤክስ ኮማ ዋይ ነው የሚለው ማለት ነው። ማንኛውንም ኤክስ እና ዋይ ብንተካ ቫሊዋችን አምስት ነው የሚመጣልን ነው። ፎልስ ነው የምንለው ምክንያቱም ማንኛውም ቁጥር ነው የተባልነው። ማንኛውም ቁጥር ደግሞ ይህን የሚያሟላ አይደለም። ለምሳሌ አሁን ሁለት እና ሰባትን ብስ ወስዱ ቫሊዩ ምንድን ነው የሚሆነው? ዲፈረንት ፍሮ ፋይቭ ነው የሚለው የሚሆነው ከአምስት ጋር እኩል አይደለም የሚሆነው። ለምሳሌ ደግሞ የኤክስን ቫሊዩ ማይነስ አስር ልትወስዱ ትችላለን ምክንያቱም ዶሜናችን ኢንቲጀር ስለሆነ ማለት ነው። ማይነስ 10 ይሄኛውን ደግሞ እንደዚሁ ዋይን ዋን ብትወስዱት ማይነስ 10 ሲደመር አንድ ስታረጉት ማይነስ 9 ይመጣል። ዘን ማይነስ 9 ኢት ኢዝ ዲፈረንት ፍሮም 5 ስለዚህ ፎልስ ይመጣል ማለት ነው። ስለዚህ ይህን በዚህ ጨረስ ማለት ነው። ሀሳብ አስተያየቶቻችሁ አሁንም እንዳይለየን ነው የምንለው። ላይክ፣ ሸር፣ ሰብስክራይብ በማድረግ እኛን እንዲታበረታቱን ለማለት እንወዳለን። እናመሰግናለን።